ለአንድ ሀገር እድገት ስኬታማነት ከሚረዱ ጉዳዮች መካከል ከሌሎች ሀገራት ጋር የሚኖር ዲፕሎማሲያዊ ግንኙነት አንዱ ነው። ኢትዮጵያም በመርህና ብሔራዊ ጥቅምን ባስቀደመ መንገድ የምትሰራው የዲፕሎማሲ ስራ ባለም አቀፍና በአህጉር አቀፍ እንዲሁም ከጎረቤት ሀገራት ጋር አንትታን ያተረፈላት ነው። በቅርቡም ባለም አቀፍ ደረጃ ተጽዕኖ ከፍ እያለ የመጣው የብሪክስ ጥምረትን መቀላቀሏ ሀገሪቱ ምን ያክል ተሰሚነት ያገኘች መሆኑን አመላካች ነው። ሀገሪቱ ባለም አቀፍ ደረጃና በጎረቤት ሀገራት የዲፕሎማሲ እንቅስቃሴዋ ምን ደረጃ ላይ ነው የሚል ጥያቄ ከህዝብ ተወካዮች ምክር ቤት አባል ለጠቅላይ ሚኒስትር አብይ ቀርቧል። በአጠቃላይ ሀገራችን አሁን የዲፕሎማሲና የውጭ ግንኙነት ስራችን በምን ደረጃ ላይ ይገኛል? እንዲሁም ኢትዮጵያ ካለችበት የአፍሪካ ቀንድ ቀጠና አስቸጋሪና ኢተገማሽ ጂኦፖለቲካዊ ሁኔታ አንጻር ከጎረቤት ሀገራት ጋር ያለን ግንኙነትና ትብብር ዙሪያ ተጨማሪ ማብራሪያ ቢሰጡን እላለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ምላሽ በተለይ ከጎረቤት ሀገራት ጋር ያለው ዲፕሎማሲያዊ ግንኙነት ለጋራ ልማትና እድገት የሚረዱ ሀሳቦችን ኢትዮጵያ እንደምትከተል አንስተዋል። ለአብነትም የሱዳንን ጉዳይ ይጠቅሳሉ። ከህወሓት ጋር በነበረው ግጭት ወቅት ሱዳን ያለ አግባብ የያዘችውን የኢትዮጵያ መሬት ጉዳይና የኤሌክትሪክ ኃይል አቅርቦት ላይ ሱዳን ለኢትዮጵያ ክፍያ ያልፈጸመችበት ሁኔታን ጎረቤት ተኮር በሆኑ እርምጃዎች ጉዳዩ መታየቱን አንስተዋል። በእኛና በቲፒኤልኤፍ መካከል ግጭት ሲጀምር የሱዳን መንግስት ካላግባብ ምንጨቃጨቅበትን ቦታ ይዞ ነበር ወታደሮቻችን ወደ ውጊያ ሲሄዱ። እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም፣ ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት እየጠበቅን ነው። ሁለተኛ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት ማድረግ ነበር። ታውቃላችሁ የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም፣ በችግራቸው ጊዜ አናቋርጥባቸውም፣ ወንድሞቻችን ናቸው፣ መጠቀም አለባቸው፣ በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ህዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ሌላው ከሶማሊያ ጋር ያሉ አለመግባባቶችን ለመፍታት የኢትዮጵያ መንግስት ዝግጁ መሆኑን ጠቅሰው ከሶማሌላንድ ጋር የተፈጸመው ስምምነት የሶማሊያ አንድነት ላይ ጥያቄ ለመፍጠር የታለመ አለመሆኑን አረጋግጠዋል። በእኛና በሶማሌላንድ የነበረው የኤምኦዩ ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉን ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፍጥረን አይደለም። የሶማሌ መንግስት በአንድ ሰዓት ፍላይት እና በአንድ ሰዓት ውይይት ይሄን ነገር ኮንሰርን ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። ቢኮዝ ከሶማሌ መንግስት ጋር ምንም ጸብ የለንም እኛ። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ ነው። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር ወኮይ ብንሰራበት፣ አንድ ትምህርት ቤት መቋደሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ከፍተኛ የህዝብ ቁጥር ያላት ኢትዮጵያ ኢኮኖሚዋን ለማሳደግ የባህር በር የማግኘት ጥያቄ ማንሳቷ ህጋዊ መሆኑን የጠቀሱት ጠቅላይ ሚኒስትሩ ጎረቤት ሀገራት በጋራ ሰርተው በጋራ ማደግ አዋጭ እንደሚሆኑላቸው ተናግረዋል። የኢትዮጵያ መንግስት ጥያቄ የሲ አክሰስ ነው። ይሄ ሌጂቲሜት ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም ኮሞዲቲ ለመቀበል ኢትዮጵያ ዝግጁ ናት። ለምሳሌ ወይ ሶማሌ ወይም ጅቡቲ ወይዶቹ የቀይ ባህር አክሰስ አላቸው፣ ግን እንደ ኢትዮጵያ ሊያመርቱ አይችሉም። እኛ የተሻለ መሬት አለን፣ የተሻለ ውሃ አለን፣ ኢነርጂም ምግብም። ከእኛ አቮካዶ ከእነሱ ውሃውን ብንጋራ ምንም ችግር የለበትም፣ ንግድ ነው። ተጠቅመው ተጠቅመን አድገው አድገን ተባብረን አብረን ብንሄድ ለሪጅኑም ለልጆቻችንም ጠቃሚ ነው። ሰላማዊ የዲፕሎማሲ ግንኙነትን የምትከተለው ኢትዮጵያ የጎረቤት ሀገራትን ክፉ መስማት እንደማትፈልግ የተገለጸ ሲሆን የሚነሱ ጥያቄዎችን ግን ወደ ጎን መግፋት ከብሔራዊ ጥቅም ጋር አብረው የማይሄድ በመሆኑ ለጎረቤት ሀገራት በጋራ እንስራ የሚል ጥያቄያቸውን አቅርበዋል። ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለን መልእክት እነሱ ወንድሞቻችን ናቸው፣ ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው፣ ትልቅ አርሚ ያለው ሀገር ነው፣ ትልቅ ህዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው፣ በችግራቸው ጊዜ የሚደርስ ነው፣ የጥፋት ኃይል አይደለም። ግን ጥያቄ አለበት። ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው። ይሄ ናሽናል ኢንትረስት ነው። ይህን ኢንትረስት እንዴት አድርገን እናስታርቀው? ሰው ሳይሞት ሳንሰዳደብ
በያገሩ ዞን ብር ሳናባክን ዊን ዊን አፕሮች እንከተከተባለ ኢትዮጵያ መንግስት ሁሌም ዝግጁ ነው። ኢትዮጵያን ወደ ጎን ብሎ ምንም አይነት አፍሪካ ላይ እንቅስቃሴ ማድረግ አይቻልም ቢፈልግም ያለው ምርጫ ትብብር በትብብር መንፈስ መስራት ነው። ምን ሰጠው አለ ምን ፈልገው አለ ተቀባብለን በጋራ ለማደግ ጥረት ማድረግ ይኖርብናል።